ይደመጥ። የእግዚአብሔር መንፈስ ለኢትዮጵያ የተናገረኝ ትንቢታል በደንብ ስሙ። እግዚአብሔር አስቀድሞ ሊገለጥ ያለውን ሲናገር ማንንም አገሩን የሚወድ ኢትዮጵያዊ እንደሆነ የሚስማ በአራቱም አጣጫዎች ላይ ያሉ ላይኛው ክፍል ታችኛው ክፍል ሁሉም የሚመለከተው መልእክት ነው። ይሄ መልእክት ገለጥ ያለውን የገለጠለት እግዚአብሔር ሰው ነብይ ይደረሰ። 2016 የግንቦት ወርና የሰኔ ወርን አየው። ብዙ ውስጥ ያለውን ነገር ነግሬ አይምሮ እንደጎደለው ሰው በአገር ላይ በህዝብ ላይ ኃላፊነት የማይሰማው ነገር ማውራት አልፈልግም። እዚህ ከሚታየው ያለፈ ሌላ እይታ። ግንቦትና ሰኔ ከባድ ወር ነው። በዚህ ወር ኢትዮጵያዊ የሆነ አገሩን የሚወድ መንፈሳዊ ሰዎች መንፈሳዊ ዓለም ያለውን እውነት የምትረዱ እግዚአብሔር አምላክ ለክፉ የመጣውን ወደ መልካም ይቀይራል ብላችሁ የምታምኑ ሰዎች የግንቦት ወር መጀመሪያና የሰኔ ወር መጀመሪያ ላይ እግዚአብሔር እንደዚህ ብሎ ተናገረኝ። ብሔራዊ የአርነት ቀን፣ ብሔራዊ የአርነት ቀን። ኢትዮጵያ ልትቀለበስ ልትናወጥ ወደማትችልበት የብርሃን ዓመት ተሻገራለች ብሎኛል። አሜን። የግንቦት ወር መጀመሪያና የሰኔ ወር መጀመሪያ ላይ እግዚአብሔር እንደዚህ ብሎ ተናገረኝ። ብሔራዊ የአርነት ቀን። የእግዚአብሔር መንፈስ ለኢትዮጵያ የተናገረኝ ትንቢት አለ። በደንብ ስሙ። ምናልባት እዚህ የሚመለከታችሁ ሰዎች ካላችሁ ለሚመለከታችሁ ትናገራላችሁ። እግዚአብሔር አምላክ በኮንፍራንሱ በሁለተኛው ቀን አርብ አልቆ የድሬዳዋን ኮንፍራንስ ጨርሼ ከመጣሁ በኋላ በሌሊት እግዚአብሔር የተናገረኝን እናገራለሁ። ይህም ለኢትዮጵያ ነው። አሜን። ማንም አገሩን የሚወድ ኢትዮጵያዊ የሆነ ወይም ኢትዮጵያዊ እንደሆነ የሚሰማው በኢትዮጵያ በምስራቁም በምዕራቡም በደቡብም በሰሜኑም በአራቱም አቅጣጫዎች ላይ ያሉ ኢትዮጵያውያን ላይኛው ክፍል፣ እታችኛው ክፍል፣ መካከለኛው ክፍል ሁሉም የሚመለከተው መልእክት ነው። ይሄ መልእክት እግዚአብሔር እንደዚህ ብሎ አለኝ። 2016 የግንቦት ወርና የሰኔ ወርን አየው። ብዙ ውስጥ ያለውን ነገር ነግሬ አይምሮ እንደጎደለው ሰው በአገር ላይ በህዝብ ላይ ኃላፊነት የማይሰማው ነገር ማውራት አልፈልግም። እዚህ ግን ግንቦትና ሰኔ ከባድ ወር ነው። በዚህ ወር ኢትዮጵያዊ የሆነ አገሩን የሚወድ በተለይ መንፈሳዊ ሰዎች መንፈሳዊ ዓለም ያለውን እውነት የምትረዱ እግዚአብሔር አምላክ ለክፉ የመጣውን ወደ መልካም ይቀይራል ብላችሁ የምታምኑ ሰዎች ግን ግንቦት ወር መጀመሪያና የሰኔ ወር መጀመሪያ ላይ የሚደረገውን የእግዚአብሔር መንፈስ ነግሮኛል። በግንቦት ወር መጀመሪያ አራት ቀን አዲስ አበባ ሐሙስ ነው የሚውለው። ሐሙስ፣ አርብ፣ ቅዳሜ፣ እሁድ ለአራት ተከታታይ ቀን ናሽናል ዴሊቨራንስ ዴይ ነው። ብሔራዊ የአርነት ቀን ነው በልና አውጅ አለ። አሜን። ምድሪቱ እንዳለ ልትፈታ የምትችልበትና ከጠላቶቿ የምታርፉበት ትልልቅ ሲዝኖች ከፊት እንዲመጡ የሚፈልግ ሰው በግንቦት ወር መጀመሪያ ላይ በዚህ ናሽናል ዴሊቨራንስ ዴይ ሁሉም ሰው እንባውን ጠብ ለማድረግ ለኢትዮጵያ ትንሣኤና ለኢትዮጵያ መፈታት አብሮ ለመቆም ከእግዚአብሔር ከሰማይ የሚመጣውን ድምፅ ለመስማት የጠላትን ሴራና አጀንዳ በአደባባይ አመድ ለማድረግ ተዘጋጅታችሁ ትመጣላችሁ። አሜን። ግንቦት 1 ሐሙስ፣ ግንቦት 2 አርብ፣ ግንቦት 3 ቅዳሜ፣ ግንቦት 4 የመጨረሻው ቀን። አሜን አሜን። ይህ ካለፈ በኋላ ሰኔ 1 ቀን ቅዳሜ ነው የሚውለው በቢሾፍቱ። ሰኔ 1 ቀን እሁድ፣ ሰኔ 2 ቀን ሰኞ፣ ሰኔ 3 ቀን ማክሰኞ፣ ሰኔ 4 ቀን ልክ በግንቦት ወር መጀመሪያ መግቢያ ያደረግነውን ትልቅ የምልጃና ትልቅ የዋርፌር ዴይ በናሽናል ዴሊቨራንስ ስም በብሔራዊ ነፃ መውጣት ስም ፕሮግራሞቹ አራት ቀን ይደረጋሉ። በዚህም ቀን እንዲሁ እንባችሁን ለማፍሰስ ለሕፃናቶች፣ ለአዋቂዎች፣ ለሽማግሌዎች፣ ለአባቶች፣ ለምድሪቱ በምድሪቱ ለሚኖሩ ማንኛውም ሰዎች ሁላችንም ወገባችንን አስረን የምንመጣበት ቀን እግዚአብሔር አምላክ በእነኚህ ሁለት ወር መጀመሪያ የሚደረገውን ከጨረሳችሁ ስሙኝ፣ ከጨረሳችሁ ኢትዮጵያ ልትቀ
ልትቀለበስ ልትናወጥ ወደማትችልበት የብርሃን አመት ተሻግራለች ብለኛ አሜን እነኚህ ሁለት ወሮች ግን ወሳኝ ወሮች ናቸው ብዙ ትንቅንቅ ከጠላት ጋር የሚደረግበት ጠላት ስላችሁ እኛ የስጋ ጠላት የለንም በመንፈስ ዓለም የሚደረግ ትልቅ የዘንዶን የቢስቱን የአውሬውን ስራ የምናፈርስበት ትላልቅ እና ወሳኝ ስራዎች በመንፈስ ዓለም የሚደረጉበት ወር ናቸው እግዚአብሔርን የሚወድ ለምድሪቱ የሚገደው ሰው ተቀላላ በዚህ ቀን ቀጠሮ ያረጋል ብዙ ሰዎች ይፈታሉ ፐርሰናል አንዳንድ ሰዎች ላይ ተቃላችሁ አገርን የሚያፈርስ ዋና አውሬ ያለባቸው ሰዎች አሉ ኢንፋክት ለአገር ጠላት የሚሆን ነገር በውስጣቸው ተሸክሞ የሚሄዱ ግለሰቦች አሉ እግዚአብሔር አምላክ ካሉበት እየጠራ ነፃ የሚያወጣበት ቀን አሜን ኢየሱስ የተባረከ ይሁን አሜን ይላችሁ ለቅሶና ጩኸት በራማ ተሰማ ይላል ዘፍጥረት መጽሐፍ ላይ ራሄል አለቀሰች መጽናናትን እንቢ አለች ስለ ልጆቿ ስለ ህፃናቶቿ መሪር ለቅሶ አለቀሰች ይያለ ይናገራል እግዚአብሔር አምላክ በመድሪቱ ላይ ትላልቅ የሆነ ርፍት እንዲያደርግ የምትፈልጉ ከሆነ እግዚአብሔር የተናገረውን ቃል ስሙ ግንቦትና ሰኔ ወር ከበድ ያለ ወር ነው በዚህ ቀን ግን የሚያመልጥ ሰው የሚያመልጠው ምድሪቱንም የሚያስመልጠው በወሩ መጀመሪያ በሁለቱም ወር መጀመሪያ የሚደረገው ናሽናል ዴሊቨራንስ ቀን እግዚአብሔር ነው የሰጠኝ ናሽናል ብሔራው እኔ ከዚህ በፊት ከሰው ሰምቼው አላቅም ሰው ሲያረጋው ማይቻላቅም እኔም ራሴ አርግ ያላቅም ናሽናል ዴሊቨራንስ ዴይ ብያላቅም ግን እግዚአብሔር ብሔራዊ የአርነት ቀን በልና አውጭ ብሎኛል በዚያን ቀን ኮንፈረንሱ ይጀምራል የምንማራውም ሰማይ ዓለም ያለውን እውነት ነው ስለ ትልልቅ መፈታቶች ነው ትልልቅ የእግዚአብሔር ሰማያዊ ሚስጥሮች ሁሉ እንነጋገራለን ብዙ ሰዎች ይፈታሉ እዚህ ሆነን የጠንቋዮችና የደጋሚዎች የሟርተኞች ኃይል በየተራራቸው በየውሃ ስር በየዛፍ ስር አመድ ይሆናል አሜን እግዚአብሔር ለምድሪቱ ይነሳል አሜን በሉ አሜን ስለዚህ ሁላችሁም ይሄንን ቀን በአጀንዳዎቻችሁ ላይ ያዙ እግዚአብሔር ይባረክ ለጌታ ለልታና ጨብጨባ ስጡ ሃሌሉያ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ